ብራቮ ፒኤልሲ። ዛሬም እንደተለመደው በአዲስ ቪዲዮ የመጣን ሲሆን አዲስ የአሻንጉሊት አሰራር እናሳዩታለን። ከኛ ጋር ሆነው ይከታተሉ። እንዲሁም አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ እያለን ቪዲዮ ላላየው እንዲደርስ ደግሞ ሼር በማድረግ ቤተሰብ ይሁኑ እንላለን። ይህ ብራቮ ፒኤልሲ ነው። ጨርቆቹን በሚታየው መንገድ በክብ መልኩ እንቆርጠዋለን። ከዛም የቆረጥነውን ጨርቅ በሚታየው መንገድ በደንብ አድርገን ጠቅጥቀን እንሰፋዋለን። ለማንኛውም የአሻንጉሊት ግብአት ከፈለጉ ባስቀመጥነው ስልክ ይደውሉ። በፓኬጅ ሆነ በንጣይ እናቀርብሎታለን። በሚታየው መንገድ ለአፍንጫው የሚሆንም ጌጥ በደንብ አድርገን እንሰራለታለን። አይኖቹን ሆነ ለአፍንጫው የሚሆን ክር እኛ ጋራ ማግኘት ይችላሉ። ባስቀመጥነው ስልክ ብቻ ይደውሉ። በመቀጠልም ለጆሮ የሚሆነውን ቅርጽ ካስያዝን በኋላ በሚታየው መንገድ በደንብ አድርገን እንሰፋና ወደ ፊቱ አምጥተን የምንገጥም ይሆናል። ዛሬ ብዙ ትንተና ያልሰጠነው ከዚህ በፊት የነበረውን ቪዲዮዎች ላይ በደንብ ስለሰጠን ነው፣ ማየት ትችላላችሁ።
በተመሳሳይ መልኩ ሁለት አይነት ጨርቅ ወይም በሚታየው ሰማያዊ ወይም ደግሞ ነጭ አድርገን በሙሉም በወጥም ሆነ ዲዛይን ለየት ለማድረግ ነው ይሄን የተጠቀምነው። ከፈለግን ደግሞ በአንድ ወጥ ካለበለዛ እንደዚህ እንደ ቪዲዮ ላይ እንዳለው በሁለት አይነት ጨርቅ ይሄን የመሰለ አቆራረጥ እንቆርጣለን። ከዛም በኋላ በመቀጠል በደንብ አድርገን በሚታየው መንገድ እንሰፋዋለን።
በመጨረሻም እንደዚህ አይነት ውብ አሻንጉሊት ሰርተናል። ይህን የመሰለ አሻንጉሊት ለመስራት እንዲሁም ደግሞ እቃዎቹን ለማዘዝ ሙሉ እቃው እኛ ጋር ስለሚገኝ ባስቀመጥነው ስልክ ይደውሉ። በፓኬጅ ሆነ በንጣይ ወደ ስራው እናስገቦታለን። ይህ ብራቮ ፒኤልሲ ነው። ሰብስክራይብ በማድረግ ቤተሰብ ይሁኑ እያልን አበቃን። በተጨማሪም ለአበባ ሆነ ለአሻንጉሊት የሚሆን ሪቫን ስላስገባን በመደወል ያገኙታል።